የኢትዮጵያ አየር መንገድ በሁሉም ዘርፍ መለኪያዎች ከአፍሪካ ቀዳሚ አየር መንገድ መሆን መቻሉን ፍላይት ግሎባል የተሰኘ በእንግሊዝ መሰረቱን ያደረገ ተቋሚ ይፋ አደረገ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንዳሉት አየር መንገዱ ከሰባት ዓመት በፊት የ15 ዓመት ስትራቴጂያዊ እቅድ በመንደፍ ጠንክሮ በመስራቱ በአፍሪካ ቀዳሚ ለመሆን በቅቷል በደንበኛ እርካታም እንደዚሁ በአውሮፕላን ብዛት በመንገደኛ ብዛት በመዳረሻዎች ብዛት በተለይ ዓለም አቀፍ መዳረሻዎች ብዛት በምንሸከመው የካርጎ መጠን በሁሉም የሚሰላበት ጊዜ ትልቁ የአየር መንገድ ግሩፕ ሆነናል አፍሪካን መምራት የቻለበት ዋናው ምክንያት በእርትቶ ስለሰራ ነው እና ለሁላችንም ለማንኛውም ኢትዮጵያዊ ትልቅ ኩራት ሲሰማን በዛው መጠን ደግሞ ሌሎች አገር በቀል ድርጅቶቻችን ይህንን ማድረግ እንደሚችሉ ያሳያል የኢትዮጵያ አየር መንገድ አሁን ላይ 97 አውሮፕላኖችን ያበራል ከ100 በላይ አለም አቀፍ መዳረሻዎችም አሉት አየር መንገዱ በአመት ከ350 ቶን በላይ ጭነት የሚያጓጉ ሲሆን በተጠናቀቀው የፈረንጆቹ አመትም ከ ሚሊዮን በላይ መንገደኞችን ማጓጓዝ ይችላል በዛምቢያ አየር መንገድ 45 በመቶ ድርሻ ባለቤት ለመሆን በቅርቡ የተስማማው የኢትዮጵያ አየር መንገድ በመላው አፍሪካ የበረራ መዳረሻ ለመክፈት የሚያስችል ቀጣይ ስራዎችን እያከናወነ መሆኑንም ዋና ስራ አስፈጻሚው አቶ ተወልደ ገልጸዋል ለኛ አፍሪካ ሴማክ የሚባለው ሪጅን ሴንትራል አፍሪካ እዛ ሀብ የለንም ሀብ እዛ ለመስራት ብዙ እየሞከር ና ያለ ነው ነው እየሞከር ያለ ነው እና ወይም ኮንጎ ብራዚል ሊሆን ይችላል ከሁለቱ አንዱ ጋር መርጠን እዛም አየር መንገድ አቋቁመን ሀብ ለመስራት እንሞክራለን ከዛ በኋላ እነ ሀብ ማእከሎች ከተመሰረቱ በኋላ ከነኛ ማዕከሎች ደግሞ በቀጥታ ወደ ውጭ የምንሄድበት ሁኔታ እንፈጥራለን